አሁን ምን ነው እንዴት እነዚህ ሁለት ትሬዶች ቴሌግራም ላይ ቀርሚ ያለቀቂያቸዋለሁ አንደኛ ይሄ ነው ትላንትና ያገኘ ነው ኦኬ ስንገባም ይሄው እናዚህ ያለ ዘን ሲቀጥል ደሞ ይሄው ስንገባም አለ ከእንትኑ በፊት ከመግባታችን በፊት መጀመሪያ እንዲ ከሆነ እንገባለን ያልንበት ኦኬ ይሄ ነው የመጀመሪያ ያገኘ ነው ይሄ ነው ከዛ ይሄ ደሞ ትርፍ ላይ ያለን የለቀቁት ነው ይሄ ደግሞ መሃል ላይ የሆነ ጊዜ ኮንሶል እንትን ሲንቀሳቀስ ምን ማድረግ እንዳለብን ትንሽ ሙቭ ሲያደርግ ነው ይሄ ምን ሲከሰት መጀመሪያ የነበረው ይሄ ነው የመጀመሪያው ትሬድ ስንገባ ይሄ ከተከሰተ እንገባለን ያለበት ሶ እሱ ከተከሰተ ኋላ ነው ትሬዶቹ ሙሉ ለሙሉ ሁለቱንም ትሬድ ያገኘ ነው ይሄ ማለት ካድ CHF ወይ ደም CHF ሶ ይህን ትሬድ ለምን እንደገባውኝ ነው ላብራራላችሁ ወይ ደግሞ እነዚህን ትሬዶች ለምን እንዳገኘን ነው እንትም ነው ከዚህ በኋላም አንዳንድ እንዲህ ሎዝ ያረግነውን ሎስት ያረግነውንም ያገኘነውንም ለምን እንደገባን ምናምን በተቻለ መጠን እንትን ለማድረግ ፈልጋለሁ ምክንያቱም ንገሩኝ ምናምን ሰለምቱ ላይቭም አንድ ቀን ላይቭ ገብተናል ሶ ቴሌግራም ላይ አልገባችሁ ፍሪ ነው አሁንም መግባት ይችላልላችሁ የትሬድ አይዲያዎችን ያወራን ሶ ወደ አናሊሲሱ ልግባና ለምን ይሄን እነዚህ ሁለቱን ትሬዶች እንደገባን ላሳያችሁ ኦኬ መጀመሪያ አናሊሲስ ሲጀመር በቃ ከዊክሊ ነው የሚጀምረው ሶ ዊክሊ እንደምትመለከቱት ዳውን ትሬንድ ነው ወይ ደግሞ ቤሪሽ ነው ስፔሻሊ ደግሞ ከ50 ኢኤምዩ በታች ከሆነ በቃ ክሊርሊ ወደ ዳውን ትሬንድ መሆኑን አንደርስታንድ እናረጋለን ይሄን ብሬክ አርጎ 50 ኢኤምዩን ሪቴስት አርጎ ሲመለስ ማለት ሶ እንትኖቹን ላጥፋቸውና ድሮይንጎቹን ላጥፋቸው ከዛ የት እንደገባን ምናምን እናያለን ሶ አናሊሲሱ ላይ ድሮይንግ ስለማይኖር 50 ኢኤምዩን ብሬክ አረገ ወረደ ክሊርሊ ይሄንን ካድ ሲኤችኤፍ ዳውን ትሬንድ ላይ ነው ዊክሊ ይሄን ካገኘን በጣም ሲምፕል ነው በቃ ዳውን ትሬንድ መሆኑን አንደርስታንድ ካረገን ዳውን ትሬንድ እንዴት እንደሚሄድ ታውቃላችሁ ይመጣል ከፍ ይላል ፑል ባክ አለው ዝቅ ይላል ብሬክ ያረጋዋል ሊታችኛው ስትራክቸር ብሬክ ኦፍ ስትራክቸር ሪቴስት ያረጋዋል ሌላኛው ፑል ባክ አለ እንዲህ ያለ ነው የሚወርደው የታችኛውን ይወረደ እንደዚህ ይወረደ ነው ይሄ ደግሞ ክሊርሊ እንመለከተዋለን ይሄው ሎወር ሎ ሎወር ሃይ ከሲምፕሊ ይወረደ ነው እኛ ያለነው እዚህ አካባቢ ነበር ይወረደ ነው ዳውን ትሬንድ መሆኑ ግልጽ ነው ይሄን ካየን ወደ ዴሊ እንሄዳለን ወደ ዴሊም ስንሄድ ያው ዴሊው ደግሞ በተቻለው መጠን ግልጽ አርጎ ነው የሚያሳየን ዳውን ትሬንድ መሆኑ እኛ ያለነው አከባቢ የት ነው እዚህ አከባቢ ነበር ሶ ይሄን ትሬድ ከማግኔታችን በፊት ዴሊ ሰፖርት እና ሬዚስታንስ ዞኖችን ነው መንሰራው እንደምትመለከቱት እዚህ ጋር ዴሊ clearly 1 2 3 ተቻለው እዚህ አከባቢ አልደረሰም ነበር ሶ የኛ ታርጌት እዚህ አከባቢ ስለነበር ይሄ አለ ሶ እንደምትመለከቱት እዚህ ጋር ስንት የነክቶታል 1 2 3 4 ከሱ በታች ሲሆን ደግሞ ወረታች ሪጀክት አርጎታል 5 6 ኦልሞስት ይሄ በጣም ስትሮንግ የሆነ ሰፖርት ኤንድ ሬዚስታንስ ዞን መሆኑን clearly እናየዋለን ሶ እኛ ያለነው እዚህ አከባቢ ነን ሶ ለዚህ አሁን ሴል ነው ምንፈልገው እሺ ሴል ነው ምንፈልገው ሶ እዚህ አከባቢ 4 አወር ደሞ እኛ እዚህ አከባቢ ነው ያገኘነው ይሄንን ፓርት ተመልከቱ አንዴ ስለ ማርኬት ስትራክቸር ስታስተውሱ 1 2 3 ይወርድና ይሄንን ኤሪያ ሪቴስት ያደርጋል ይሄን እንዳረሱ ከዛ ወረታች ይወርዳል እንደዚህ ነው የሚወርደው ሶ ይሄኛውን ፓርት ተመልከቱ ይሄን እዚህ ጋር ሬንጅ አረገ ማርኬቱ ከዛ ይሄን ብሬክ አረገ ብሬክ አረገና ወደ ዴሊ ስንመለስ ለኛውን ዴሊ ኤሪያውን ሪቴስት እንደሚያረግ እናስባለን ሶ ይሄኛውን ብሬክ አረገ እዚህ ጋር ደርሶ ወይ ደግሞ እዚህ ጋር ከሁለት አንዱ ይሄንን ኤሪያ ወይ ያንን ኤሪያ ቴስት ያረጋዋል ከሁለት አንዱ ወይ ይሄንን ዞን ፑል ባክ ስለሚመለስ እዚህኛ ያለነው ደግሞ እዚህ አከባቢ ነን እዚህ አከባቢ ስለሆነ ያለነው ፉል ባኩንም ማግኔት እንችላለን
ከዛ አንፃር ነው ሎንግ የገባ ነው ሶ ወደ 4 አወርስ እንመለስ ክሊየርሊ እንደምትመለከቱት እዚህ ጋር አንድ ተቻል 2 3 4 5 ይሄኛው ሬዚስታንስ ዞን ተመልከቱ በደም ክሊየር በሆነ መንገድ ሬዚስታንስ ዞን ነው ይሄ ሶ ይሄንን ብሬክ አርጎ ወደ ላይ ከወጣ የላይኛውን አከባቢ ወይ ይሄንን አከባቢ ቴስት እንደሚያደርግ ግልጽ ነው ቴስት ያደርጋል ስለዚህ አንደኛ ተመልከቱ እየመጣ ነው ደብል ቶፕ ሰራ ወደ ላይ ወጣ ያንን ይሄንን ዞን ብሬከር እንትን ሪጀክት አረጋው ድጋሚ ሪጀክት አረጋ ሪጀክት አረጋ ድጋሚ ወረደ ሪጀክሽኑ ጠንካራ ሆነ ሶ እዚህ ጋር እንደምትመለከቱ 4 አወር ሃየር ሃይ ሃየር ሎው ሃየር ሃይ እየሰራ ነው እኛ ያለነው እዚህ አከባቢ ነበር እዚህ አከባቢ እንደምትመለከቱ 4 አወር አፕ ትሬንድ ጀምሯል ዴሊ እዛ ጋር ቴስት ያረጋል እዛ ጋር ፑል ባክ ይኖራል ብለን ገምታለን ሴል ከመግባት ሴል ምን ገባው እዚህ አከባቢ ላይ ነው እዚህ ይሄ አከባቢ ረጅም ነው ብዙ ፒፕስ ነው እናገኙ ተመልከቱ ወደ 70 ምናም ፒፕስ ነው ያለው ሶ ምንድነው የተከሰተው ባይ ለመግባት ይሄንን ዞን ብሬክ ሲያረግ ይሄንን አከባቢ ተመል 4 አወር ላይ ይሄኛው ካንደርስቲክ ብሬክ አርጎ ወጥቷል ክሎዝ አርጓል ከዛ አባብ ላይ ነው ሶ ያንን ብሬክ ሲያረግ ምን አይነት ሲግናል ነው በሬ ለቀቁት እንደምትመለከቱት እዚህ ጋር የ1 አወር ላይ ተመሳሳይ ነው እዚህ ጋር ያለው ወደ 1 አወር ወርደን ይሄን ብሬክ አርጎ ተንቀሳቅሷልና ይሄን ሪቴስት ያረጋል ነው አሳባችን ሶ ሪቴስት እዚህ ጋር ነው እንደዚህ አይነት ሲግናል ይለቀቁት እዚህ ጋር ሲደርስ እዚህ ጋር ሪቴስት አርጎ ይወጣል እስከዚህኛው ኤሪያ አከባቢ ሶ ወዲያው በፍጥነት በዚህ ዊክ ሪቴስት አርገው ከዛ ምን መቀጠል ወዲያ ነው የገባነው እዚህ ጋር ወዲያው ሪቴስት ሲያረግ ዊክሊ ሪቴስት ወደሚያደርግበት እየሄደ ነው ከዛ ሾርት እዚህ ጋር እንደምትመለከቱ ቴክስትም አንድ ላይ ልኬ ነበር ሶ ከዛ ምን እንደተከሰተው ይሄ ሌላ ነው እዚህ በ 4 አወር ይሄ ወረደና ሪቴስት አረገው ይሄንን ሪቴስት በሚያረግበት ሰዓት ሎንግ ገባን ወረታች ወርደን ምንድነው ያረግነው ሌላ ሶ ሪቴስት አርጎ ሊሄድ ሲል በቃ ወደ ላይ እንደሚሄድ እርግጠኛ ነን 30 ሚኒት ላይምና 1 አወር ላይ ከ 50 ኤኤምኤ በላይ ነው ያለው ማርኬቱ ለዚህ እዚህ ጋር ነው ሎንግ ይገባ ነው ሎንግ እንገባለን ብለን ጠብቀን ነበር ሶ ይሄንን ሎንግ እንገባለን ብለን ቴክ ፕሮፊታችን ላይ አከባቢ እዚህ አከባቢ ነው የሚሆነው ያ ሪቴስት ያረጋል ብለን ወዳሰብነው ቦታ ከዛ ይሄንን ሙሉ ለሙሉ ተሳካ ወደ ላይ ወጣ ክሊየርሊ እንደምትመለከቱ ቀጥታ ወጥቶ እኛ ያሰብንበት አከባቢ ነው ቴክ ፕሮፊት የነካለን ሶ ስንወርድ ይሄውና እዚህ ጋር ምንም እንደምንመለከት የሆነ ግማሽ ሰዓት ላይ ነው ሲቀጥል ከዛ ወዴት ነው እየሄደ የነበረው ራሱ ማለት ሶ እዚህ ጋር የለቀኩት ደግሞ የሆነ ሰዓት ተንቀሳቀሰ ሪቴስት ምናም ሲያረግ ባንድ ይሄንን ብሬክ አላረገ አንገ እንወጣለን ብለን ነበር የተበቀነው ሱን ብሬክ አርጎ አልፎ ሄዷል ይሄው እንደምትመለከቱት የተወሰነ ያህል ከሄደዋላ እዚህ ጋር ቲፒያችንን ነክቷል ማለት ነው እኛ ወዳሰብንበት ኤሪያ አከባቢ ሄዶ ጨርሷል ዘግቷል ማለት ነው እኛ ሰፖርቱ ምናም ይሳሉ እዚህ አከባቢ እንዲ ሶ ሪቴስት ሲያረግ ደግሞ እዚህ ጋር ቀጥሎ ደግሞ ምንድነው ቲፒያችን ወሰደን ጨረሳል እዚህ ጋር መጣና ይሄኛው ይሄ እዚህ አከባቢ ሪቴስት ለማ ፑል ባክ ነበር ዊክሊ እና ዴሊም ፑል ባክ ነበር እየሄደ የነበረው ሶ እዚህ አከባቢ ከመጣውላ ቴክ ፕሮፊታችን ጨርሰን ወስደናል በቃ ወተናል ከዚህ ሲቀጥል ወዴት ነው ይሄን ነው ሶ እዚህ ጋር ስንደርስ ደግሞ ወረታች ወረደ 4 አወር ላይ የተወሰነ ከወረደ በኋላ እዚህ ጋር እንደምትመለከቱት ይሄን ከወረደ በኋላ እዚህ አከባቢ ሲደርስ እዚህ ጋር ደብል ቶፕ ሰርቶ እንደሚመለስ ገመትኩ እዚህ ላይ አከባቢ ሲደርስ እንገባለን የሚል ሲግናል ለቀቁት እዚህ ጋር እንደምታዩት ሶ አላርም አርጌ ነበር አላርሙ ጫወ ከዛ ሪቨርስ አልፓተር ነበር እየፈለኩ የነበረው ለመግባት ከዛ እንደምትመለከቱት እዚህ ጋር የሆነ ሰዓት ሪቨርስ አረገ ወደ 30 ሚኒት አከባቢ እንሄድና ነው ሶ ሪቴስት ያረገበት አከባቢ እዚህ ጋር ላይ ወጣ ከዛ
لور هاي سرا زيا لورو لور هاي سرا كذا تنش زك قالوا هلا زيا كوي شي درس شورت مهونون ماركت استراكشرون مقيرون سنرغاغد زيا من غبان اسك تاچنيو درس اسك قطايو ريزيستانس اون درس زي اسك زي تيك بروفيت هين يالي هنا كذا هين كغبان ولا مندنو يتكستو تلانتنا متى هي ورده كليرلي اندمتملكهوت ቲፒአችን ላይ ነካ በቃ ወጣን ማለት ነው ሶ እንደዚህ አይነት እንዲ ነው ምክንያቱ ይሄ ነው ሶ ማርኬት ስትራክቸር ነው የምንከተለው በቃ ሪቴስት ነው ሪቨርሳል ፓተርን አለ በቃ ይሄ ሲምፕል እንደምትመለከቱት ምንም የተወሳሰበ ነገር አይደለም ሶ ቀጣዩ ራሱ ምን ነው ምንድነው ይሄንን ወርዶ እዚህ ጋር መጥቶ ተመልሶ ሪቴስት ያደርገና ሴል እንገባለን ነው እንደዚህ ነው የምንጠብቀው عند بزي مكنيان ني غبانو انتن اجرنا غلص يونا بي ياسبالو تيليجرام لي ياغباچو غبو سبسكرايب يادرغاش سبسكرايب ارغو بيسبالي لا فيديو نغنانيا